ሻሎም የተወደዳችሁ የእግዚአብሔር ቤተሰቦች ሰላምና ጸጋ ይብዛላችሁ። ባለፈው እንደነገርኳችሁ በክራይስት አርሚ ኢንተርናሽናል ቤተክርስቲያን ውስጥ ከሐምሌ 8 እስከ 14 ድረስ ለ7 ተከታታይ ቀናት ወጣትን ለክርስቶስ በሚል መሪ ቃል የተዘጋጀ ልዩ መርሃ ግብር መድረሱን ለማስተዋወስ ነው የመጣሁት። በእነዚህ 7 ተከታታይ ቀናት የእግዚአብሔር ቃል በኃይልና በስልጣን የሚታወጅ ሲሆን ለመንፈስ ቅዱስ ኃይል ለወጣቶች ጸሎት ይደረጋል። ከዚህ በተጨማሪ በመንፈሳዊ አግልግሎታቸውና በመድራዊ ህይወታቸው እጅግ በጣም ሳክሰስፉል የሆኑ የምድራችን ተላላቅና ሃያላን ሰዎች በመካከላችን በመገኘት የህይወታቸውን ኤክስፒሪንስ ለወጣቶች ያካፍላሉ። ከነዚህ መካከል እንደነ ቄስ ዶክተር ገመችስ ያሉ ሃያላን ዲሁም ደግሞ እንደነ ፓስተር በቀለ ወልደ ክዳን ያሉ የወንጌል አርበኞች ሌሎችም ያልተጠሩ ሃያላን በመካከላችን በመገኘት ለወጣቶች የእግዚአብሔርን ቃል ያውጃሉ ዲሁም ደግሞ የህይወታቸውን ልምድ ያካፍላሉ። እኔም ወንድማችሁ በመካከላችሁ በመገኘት እንዴት እግዚአብሔር በአግልግሎት ስኬታማ እንዳደረገኝ ካለፍኩባቸው መንገዶች ከህይወት ልምዶቼ የማካፍላችሁ ይሆናል። የእግዚአብሔርም ቃል በኃይል ይታወጃል። ሉሲፈር ይቀጠቀጣል፣ አውሬው ይወጋል። ጌታ በእውነትና በመንፈስ በመካከላችን ይመለካል። የፕሮግራሙ አድራሻ አዲስ አበባ ክራይስት አርሚ ኢንተርናሽናል ቤተክርስቲያን ሲሆን አድራሻውን የማታውቁ ሰዎች በህረ ጽጌ መስቀለኛ ከመድረሳችሁ በፊት ይሆናል። በተጨማሪ በጎግል ማፕ ክራይስት አርሚ ኢንተርናሽናል ቸርች በማለት ሰርች አርጋችሁ ጎግል ማፑን በመከተል ወደ ቤተክርስቲያናችን አድራሻ መምጣት ትችላላችሁ። እንዲሁም ቴሌቪዥንና በተለያዩ ሶሻል ሚዲያዎች ላይ የቤተክርስቲያናችን አድራሻ ተቀምጧል። አድራሻችን ላይ በተቀመጡ ስልክ ቁጥሮችም ላይ በመደወል የቤተክርስቲያናችን አድራሻ ጠይቃችሁ መምጣት ትችላላችሁ። ከሐምሌ 8 እስከ 14 ድረስ ለ7 ተከታታይ ቀናት የሚቆየው ወጣትን ለክርስቶስ በመባል የሚታወቀው ይህ ልዩ ዝግጅት አጠቃላይ የፕሮግራሙ ሁኔታ ሐምሌ 8 ሰኞና ማክሰኞ ከቀኑ 7 ሰዓት ጀምሮ እስከ ማምሻው የሚቆይ ሲሆን ሮብ ከማለዳው 3 ሰዓት ጀምሮ ሙሉ ቀን ይሆናል። ሐሙስ፣ አርብና ቅዳሜ ከቀኑ 7 ሰዓት የሚጀምር ሲሆን መጨረሻውና መዝጊያው ቀን ሐምሌ 14 ማለት ነው፣ ዕለተ እሁድ ከማለዳው 12 ሰዓት ጀምሮ ሙሉ ቀን የሚቆይ ይሆናል። በዚህ ፕሮግራም ብዙ ሰዎች በአጋንንት ኃይል ላይ ይቀባሉ። የወንጌልን ኃይል እያወጁ ከፀሐይ መውጫ እስከ መግቢያ ይሄዳሉ። ወንጌል ያሸንፋል፣ ወጣትን ለክርስቶስ። ሰላምና ጸጋ ይብዛላችሁ። ሻሎም። እጅግ የተወደዳችሁና የተገበራችሁ የእግዚአብሔር ቤተሰቦች በእያላችሁበት የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። ዶክተር ገመችስ ባላለው ዛሬ ወደ እናንተ የቀረብኩት በክራይስት አርሚ ኢንተርናሽናል ቸርች አዲስ አበባ ከሐምሌ 8 እስከ 14 ወጣትን ለክርስቶስ በሚል የተዘጋጀ ግሩም ዝግጅት አለ። በዛ ላይ እኔም እንዳስተምር እንዳገለግል ተጋብዣለሁ። በደስታ ተቀብያለሁ። እናንተም እንድትታደሙ እንድትገኙ ክብርን ጸጋን ኃይልን እንድትካፈሉ ጋብዛችኋለሁ። በተለይ ደግሞ ቅዳሜው ላይ እኔም እገኛለሁ፣ ሌሎችም አገልጋዮች ይገኛሉ። ወጣትን ለክርስቶስ እጅግ ግሩም ፕሮግራም ነው። እንድትገኙ ጋብዛችኋለሁ። ጌታ ኢየሱስ ሀገራችንን፣ ወጣቶቻችንን፣ ምድራችንን ይባርክ። አመሰግናለሁ። የምታዩኝን የምትሰሙኝን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። መጋቢ በቀለ ወልደ ኪዳን እባላለሁ። ከሐምሌ 8 እስከ 14 ድረስ ለአንድ ሳምንት ለ7 ቀናት የሚቆይ ወጣት ለክርስቶስ የተሰኘ ትልቅ ኮንፈረንስ በክራይስት አርሚ ቸርች ይካሄዳል እና ወደዚያ ኮንፈረንስ ልጋብዛችሁ ነው ይህንን ማስታወቂያ የምነግራችሁ። ታላቅ ኮንፈረንስ ነው። የእግዚአብሔር ቃል ይነገራል። የኃይል አገልግሎት አለ። የነጻ ማውጣት አገልግሎት አለ። ወደዚያ ፕሮግራም እንድትመጡ እንድትካፈሉ ኃይል እንድትቀበሉ በእግዚአብሔር ቃል እንድትታጠቁ በፊታችሁ ላለው የበረከት ዘመን የእግዚአብሔር መንግስት መስፋት ዘመን
ተሳታፊ መሆን እንድትችሉ በሚያስፈልገው ሁሉ በእግዚአብሔር መንፈስ እንድትታጠቁ እጋብዛችኋለሁ። እኔም በዚያ እገኛለሁ። ነብይ እዩም ይገኛል። ሌሎችም የሚገኙ የእግዚአብሔር ሰዎች አሉ። እንጠብቃችኋለን። እንገናኝ ሐምሌ 8 በዚያ። እግዚአብሔር ይባርካችሁ። በሰላም ያገናኘን። ተባረኩ።